አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተወደዳችሁ ጓደኞቼ፣ የሀገር ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ የበለበላ አሰራር ላሳያችሁ ነው ተመልሼ የመጣሁ በአዲስ ቪዲዮ። ያለ ብስሚላ ዱቄት አንድ ብርጭቆ እና ጨው ትንሽ ነው የማደርገው፣ አላበዛም። ማንካውን አልሞላሁትም፣ ትንሽ ማንኪያ ማለት ነው። እና ነጭ ፊልፊል፣ ነጭ ቃሪያ ወይም ቁንዶ በርበሬ እንደሚሉት ማለት ነው፣ ትንሽ አደርጋለሁኝ። እና ፓፕሪካ በርበሬ ማለት ነው፣ ያው አደርጋለሁ። ነጭ ሽንኩርት የሚያስፈልጉን ነገሮች አዘገጃጅቻለሁ እንደምታዩት። እና ይህንን ውሃ አድርጌ አምጠጣዋለሁ ማለት ነው። ሳይወፍር ሳይቀጥን ነው ማድረግ ያለብን። ቀስ እያልኩ ነው እኔ የምጨምረው፣ እንዳይጓጉል ማለት ነው ውሃው። እንደዚህ ሆኗል። እዚህ ቀይ ሽንኩርት እንደምታዩት በረጃጅሙ ከትፌዋለሁኝ፣ በመጠኑ ማለት ነው። ባይበዛ ጥሩ ነው። ካሮት እንደዚህ በረጃጅሙ ከትፌያለሁ። ቲማቲም እንዲሁም መልፉፍ ይሉታል ለጥቅል ጎመን ማለት ነው። ትንሽ ነው የማደርገው፣ የተወሰነ ነው የማደርገው። እዚህ የቀይ ሽንኩርት ቅጠል እና በሰል አፍደር የሚሉት ኩራዝ የሚሉት ደግሞ የነጭ ሽንኩርት ቅጠል ማለት ነው። እንደዚህ ካደረግኩ በኋላ በአንድ ላይ ወይም ደግሞ አደባልቀዋለሁ ማለት ነው። ይህን ጨርሻ ያደረግኩት አረንጓዴ መሀሉ መሀሉ ሲገኝ ደስ ስለሚል ይህንን ጨርሻ አድርጌዋለሁ ማለት ነው። እንደምታዩት ትንሽ ቀጠን ስላለብኝ ቤኪንግ ፓውደር ደግሞ ትንሽ የተወሰነ ስለሆነ ያለኝ አደርገዋለሁ ማለት ነው። አንድ ማንካ ቀድር ነው የማደርግበት። ዱቄትም ትንሽ አድርጌበታለሁኝ እንትኑን ሶሱን የሚያስፈልገውን ማቴሪያል ትንሽ በርከት ስላደረግኩት ወደ መጠል ባህሪ ስለሄደብኝ እንደዚህ አድርጌ በአንድ ላይ አዋህደዋለሁኝ። ከዛ እንቁላል አደርግበታለሁኝ። ሁለት እንቁላሎች ከላይ ነው የምታደርጓቸው። ከስር የምታደርጉት ችግር የለውም፣ ግን ከላይ ስታደርጉት የማጣበቅ ባህሪ ይኖረዋል። አ
አታ ውሃ አይከጅላችሁም። በኋላ ላይ ትንሽ ዱቄት ጣል አድርጌበታለሁ። ለምን በጣም ሙጭሙጭ እንዳይልብኝ ማለት ነው። በዚህ መልኩ እንደዚህ በዚህ መልኩ ሲሆን ደህና ነው። እና ኢንሻአላ በዚህ ጠበስ ጠበስ ነው የምናደርገው። እንደዚህ እያደረግን የጋለ ዘይት ላይ ጣል ጣል ነው የምናደርገው። ለራሱ ኩፍ ይላል። ኩፍ ሲል እንደ ቦምቦሊኖ ቀድር እና በጣም ክርምሽ ክርምሽ ማለት ባህሪ ኩርሽም ኩርሽም ይላል ማለት ነው። ይሄው እንደምታዩት እዚህ አንድ ጀምሬያለሁ። ይሄው እንደዚህ ነው የምታደርጉት። ለራሱ ንፍት ይላል። ማሻአላ ብስሚላ ስፍራ ላይ እንገናኝ። ያው እንደምታዩት ጓደኞች እንደዚህ ሆኗል ማለት ነው። እንሻላ በየቤታችሁ እየሰራችሁ ሞክሩት። መከለል እንዲሁም ሌሎች እንትኖች አሉ እዛ ጋ ቀይ በርበሬ በእንትን ተፈጭቶ ምናምን የሚዘጋጅ አለ። እሱንም እንሻላ በሌላ ቪዲዮ ማሳያችሁ ይሆናል። በያላችሁበት ያላ ሰላም እዝነት ራህመት ረድኤት አይላችሁ። ላይክ ሰብስክራይብ እንዳትረሱ። አላህ ይጠብቅልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።